mungkin tinggal Sekan-sekan kas-kas Rasa bila bertebutan Sekan-sekan kas-kas Ya wakan damakan tundai fas Sekan-sekan kas-kas Rasa bila bertebutan dendam Ya baj ker-ker dekat tendu Kedomlaciu ketuat tendu Kadazash iskal korakan Enash ker-ker tetek Kena juga mungkin fasa bizu የትራፊክ አደጋ በአለም ብሎም በአግራችን ኢትዮጵያ በተለያዩ ውጫዊና ውስጣዊ ምክንያቶች በሰውና በንብረት ላይ ጉዳት በማድረስ መፍትሄ ያጣ ጉዳይ ሆኗል። በአለም አቀፍ ደረጃ በየአመቱ 1.3 በኢትዮጵያ 4500 በመዲናችን አዲስ አበባ 450 ሰዎች ህይወታቸውን እንደሚያልፍ የጉለሌ ክፍለ ከተማ ፖሊስ መምሪያ ትራፊክ ጽፈት ቤት ከተለያዩ የጥናት ምንጮች ከሰበሰበው ያገኘነው መረጃ ያመለክታል። በመዲናዋ በትልልቅ ሪፈራል ሆስፒታሎች አካባቢ አገልግሎት ለማግኘት የሚሄዱ ሰዎች የሚበዙባቸው አካባቢ ትራፊክ አደጋውን ከግንዛቤ ያስገብተው የማይንቀሳቀሱ ታካሚዎችና ሌሎች አካላት ለትራፊክ አደጋው ተጋላጭ ሲሆኑ ይስተዋላል። በዚህም የተነሳ ታካሚዎችም ሆኑ ሌሎች የጉዳቱ ሰለባ የሚሆኑ ዜጎች ለአካል ጉዳትና ለሌሎች ችግሮች ይዳረጋሉ። ደምን ሰነበታችሁ ውድ የትራፊክ ደህንነት ፕሮግራማችን ተከታታዮች በቅዱስ ጳውሎስ ሆስፒታል ምንሊም ሜዲካል ኮሌጅ አካባቢ ለሚደርሱ የትራፊክ አደጋዎች መንስኤዎችና ስጋቶች መደረግ ያለባቸውን የጥንቃቄ መልእክት የምናስተላልፍበትና የተለያዩ ባለድርሻ አካላትን አነጋግረን ፕሮግራም አዘጋጅተናል ተከታተሉን ዘንድ በአክብሮት እንጋብዛለን። በመዲናዋ በትልልቅ ሪፈራል ሆስፒታሎች አካባቢ የህክምና አገልግሎት ለማግኘት ወደ ተቋሙ የሚያመሩ የህሙማን ቁጥር ከፍተኛ ነው። በአካባቢው የሚገኙ የተሽከርካሪ መንገዶችም የትራፊክ ፍሰታቸው ሲጨናነቅ ይስተዋላል። በመሆኑም ይህንን ከግንዛቤ ያስገብተው በማይንቀሳቀሱ ህሙማንና አሽከርካሪዎች የተነሳ የመኪና አደጋ ይደርሳል። በቅዱስ ጳውሎስ ሆስፒታል ምንሊም የህክምና ኮሌጅ አካባቢ የታማሚዎች ለአደጋው መጋለጥ አጋጣሚ ከፍተኛ ነው። እዚህ በጳውሎስ ሆስፒታል አካባቢ ላይ የሚደርሱ አደጋዎች በተለይ የሞት ከባድ አካል ጉዳት የሚደርስባቸው ቦታዎች ናቸው። አንደኛ መንገዱ ባለ 3 አቅጣጫ ስለሆነ በመሃሉ ላይ በሚያቋርጡበት ጊዜ ለአደጋ በከፍተኛ ደረጃ እየተጋለጡ ነው ያሉት። ከዚህ በፊት በተደጋጋሚ ነው የሞት አደጋዎች እየደረሱ የነበሩት። በመሃሉ እንደውም የእግረኛ ማቋረጫ የነበረውን በእግረኛ መከለያ አጥር በማድረጋችን የተወሰነ ነገር የመቀነስ ሁኔታ አለ። እዚህ ሆስፒታል አካባቢ የሚመጡት በተለይ ከክፍለ ሀገር ስለመንገድ ምንም ግንዛቤ የሌላቸው ሰዎች እዚህ ስለሚመጡ መንገድ ሲያቋርጡ ምንም ጥንቃቄ የሌለበት ሁኔታ እንዲሁም በህመም ምክንያት ሊያስታምሙ ወይም ደግሞ በሽተኛ ይዘው የሚመጡ እግረኞች በሰለበሽታው ስለህመሙ ነው እንጂ ሌላ ስለሚደርሰው አደጋ ብዙም ግንዛቤ የሌለው ሰው ስለሆነ እዚህ ጋር በጣም ከፍተኛ አደጋዎች ናቸው እየደረሱ ያሉት። እዚህ አካባቢ ያው ጉለሌና አዲስ ከተማ ክፍለ ከተማ በጋራ መንሰራበት ዋናው መንገድ ነው። በአጠቃላይ ከውንጌት ጀምሮ እስከ ዓለም ፀሐይ ድልድይ ድረስ ያለው የትራፊክ አደጋ የሚበዛበት ቦታ ነው። ይሄ ፍጥነት መንገድ ነው። ሰዎች ደግሞ እዚህ አካባቢ የሚንቀሳቀሱ ለህክምና ለተለያየ ምክንያት ወደ ጳውሎስ ሆስፒታል ይመጣሉ። ከክፍለ ሀገር የሚመጡ ሰዎች ናቸው። የመንገድ አጠጋጋም አያውቁም። ለዚህ ለአደጋ እየተጋለጡ ከባድ አካል ጉዳትና ሞት እየበዛ ስለሆነ በግንጅት እዚህ አካባቢ እየሰራን ነው ያለ። ምልክቶችን በተመለከተ ምልክቶች ተሟላ ነው። ብዙ ችግር የለውም። ግን መንገድ አጠጋጋም አያውቁም ሰዎች ሲሻገሩ። ለዚህ ነው በብረትም የተከለለው። እዚህ መሃል በጣም ከባድ አደጋ እየደረሰ ሲያስቸግረን በጳውሎስ ሆስፒታል በረራ አካባቢ ላይ በምልክት ተዘግቷል። አሁን ዞሮ ዞሮ ገጭቶ መምለጥ አለ ሞታለ ከባዳለ አሁን በቅርብ ቀኑ ላይ እዚ ጳውሎስላ ገጭቶ መምለጣል። ስለዚህ እዚ አካባቢ ላይ ግንዛቤ እየሰጠነው ነው ያለው። ድልድይ ስለሌለ ሰዎች ሲሻገሩ 3 አቅጣጫ ነው መኪናዎች፣ አንዴ ከሰዓት ወደ ታች ላል ከጠዋት ደግሞ ወደ ላይ ሰዓቱም አንዳንዴ ላውቆ ይችላል። ወደ ታች የሚሄድ መኪና
ወደ ላይ ይሄዳል ብዙ ጊዜ አደጋ ይደርሳል ምክንያቱም ሰዎች አቴንሽናቸው ወደ ህክምና ቦታ ነው ህክምና ለመድረስ ልባቸው ያለ እዚህ ያለውን ክራውድነሱን እዚህ ያለውን ጭንቀቱን ያያሰቡ ብዙ ጊዜ ስለ ሚመጣው ለትራፊክ አደጋ ብዙም ግንዛቤ ላይኖራቸው ይችላል ከዚህ የተነሳ ብዙ ጊዜ የትራፊክ አደጋ ይደርሳል ከቦታው ሁኔታ ነው ቦታው ድልድይ ስለሌለ ሰዎች መሻገር ድልድይ ቢኖር እንዴት ጥሩ ነበር ስለዚህ ብዙ ጊዜ አደጋ የሚሆነው ሶስት አቅጣጫ ነው መኪናዎቹ የሚመጡ ታጥሮም ነበር ብታጠርም የተወሰነ እንደገና መሻገር ቦታ ላይ ብዙ አደጋ ይደርሳል ታካሚ ከልብ አለመሆን በፍጥነት ወደ ሆስፒታል የሚገሰግሱ ብዙ ሰዎችን አይቻለሁ ትደርሳላችሁ ቀስ እያላችሁ ሂዱ ስለሮጡ ማይደረስም ቀስ ስላላችሁም አያመልጣችሁም ስለዚህ ተረጋግታችሁ ሂዱ የሚለውን ታዝቢያለሁ ያየሁት ይሄ ነው ከዚያ በተረፈ ደግሞ ብዙ መኪናዎችም ለህመምተኛ እለፉ ይያሉም ያሳልፉበትንም ሁኔታ አይቻለሁ ይሄ ነገር በሁለቱም የሚታይ ችግር ነው አንደኛ መንገድን ተጠብቆ ያለ መሄድ በተገልጋዩ ህብረተሰብም ይታያል ሌላው ደግሞ አሽከርካሪዎች ይሄ ነገር ሊከሰት ይችላል እንዲህ አይነት ቦታዎች አስፈላጊ ናቸው የሚል ህግና ስርዓትን አስከትሎ ሰው ቢያጠፋ አሽከርካሪው ተጠብቆ የመሄድና አስተምሮ የመሄድ ነገር የለም ተጋፍቶ የመሄድና ከበሽተኛ አንደኛ በሽተኛ ነው ለያግናዝብ ይችላል ሰዎች የሚበዛበት ኤሪያ ነው ስፒድን ፈጥ ቀንሶ የመሄድ ሁኔታዎች በአሽከርካሪዎች ቢኖር ጥሩ ነገር ነው ችግሩ ጋራ ነው ተገልጋዩም ችግር ይፈጥራል አሽከርካሪውም ችግር ይፈጥራል ግን ሁለቱም ራሳቸውን የሚያድኑበት መንገድ ቢያስቡበትና በጠንቃቄ ቢጓዙ ጥሩ ነገር ነው የሚለውን አሳያለ ስምስተም ፈልገው ኃላፊነት የሚሰማቸውና የትራፊክ ህግና ደንቡን አክብረው የሚያሽከረክሩ አሽከርካሪዎች ቁጥራቸው ቀላል የማይባል ነው ይህንን ኃላፊነት ወስደው የማያሽከረክሩ አሽከርካሪዎች መኖራቸው ግን ሌላኛው አሳሳቢ ጉዳይ ነው ቅዱስ ጳውሎስ ሆስፒታል ሚሊኒየም ህክምና ኮሌጅ ትልቅ ህክምና ተቋም መሆኑን አውቀው የፍጥነት ወሰንን ቀንሰው የማያሽከረክሩ አሽከርካሪዎችም አደጋ ያደረሱ ይገኛሉ ሸጋገራ ነው ተብሎ ፍጥነቱ እንዲቀንሱ ብዙም ምልክት የተደረገው ነገር በመንገድ ላይ ያለ አይመስለኝም ከዚህ የተነሳ እንደ ሃይዌ ነው እንደ ምቹ መንገድ ነው በፍጥነት ሲያልፉ እኛም ስንሻገር አቃሎኝ ብዙ ጊዜ ትግስት የለውም እና ትግስት ቢኖረው እንዴት ጥሩ ነበር ማለት ሞር ሌላ ቦታ ቢሆን ችግር የለም የተሻለ ቦታ ይሄ ከምና ሰዎቹ ሐሳቡ ወደዚህ ስለሆነ ይሄንን ግንዛቤ ውስጥ ቢያድርጉና ፍጥነቱን ቀንሶ ቢሄድ ፍጥነቱን ከመድረሱ በፊት መጀመሪያ እዚ የታካሚዎች የታመሙ ሰዎች በውልቸር ሁሉ ምሽጋገሩ አሉ እና እግር ላይ ጉዳት ይደረሳል ሌላ ተጨማሪ ጉዳት እንዳይደርስ ሹፌሮቻችን አሽከርካሪዎች እነን ግንዛቤ ውስጥ አድርጎ እንትን ቢያደርጉ ጥሩ ነበር እግረኛ እንኳን ቅድሚያ አይሰጥም ተጋፍቶ ነው የሚያልፈውና ይሄ ነገር ሹፌሮች ላይ ግንዛቤ ያለ አይመስለኝም በተቋሙ አካባቢ የሚደርሰውን የትራፊክ አደጋ ለመቀነስ የሁሉም ዜጋ ኃላፊነት ነው የጉለሌ ክፍለ ከተማ ፖሊስ መምሪያና ሌሎች ባለድርሻ አካላትም ለአደጋው ተጋላጭ ለሆኑ ታካሚዎችና ሳካሚዎች የግንዛቤ ትምህርቶችን የመስጠትና ሌሎች ስራዎችን እየሰሩ ይገኛሉ ከዚህ ጎን ለጎን አደጋውን ለመቀነስም ሌሎች ስራዎች ለመስራት እቅድ ተይዟል ትራፊክ አደጋ የሚቀነሰው በሶስት ነገር ነው አንደኛ በቁጥጥር ነው አንዱ መንገድ በማስተካከል ነው ኢንጂነሪንግ ፓርቲ የሚባለው ሁለተኛ ደግሞ በግንዛቤ ነው ስለዚህ ህብረተሰቡ ከክፍለ ሀገር ሲመጣ ለአደጋ እንዳይጋለጥ በቅንጅት ከጉለሌ ክፍለ ከተማ ግንዛቤ ማስተባበር ኃላፊ ጋር ከትራፊክ ማኔጅመንት ጋር የሰሜን ቅርንጫፍ እኛ ጋር አሉ ከነሱ ጋር ተገናኝተን ለህዝቡ ግንዛቤ እየሰጠን ነው አደጋን ለመከላከል ነው አጠቃላይ የኛ ስራ አደጋ እየተከላከልን ነው እዚህ አካባቢ ላይ ጀምረናል በቅንጅት እየሰራን ነው ጥበቃው በጉለሌ ክፍለ ከተማ ብር ስር ቢሆንም አደጋዎች ግን የጋራ ስለሆነ አደጋን ለመከላከል በጋራ በቅንጅት እየሰራ ነው ተነጋግረን ነው ይህን ስራ የጀመርነው በህክምና ተቋሙ አካባቢ የሚደርሱ የትራፊክ አደጋዎችን ለማስቀረት የህክምና ባለሙያዎች ለታካሚዎቻቸው የሚሰጡት የጥንቃቄ መልእክት ትልቅ አስተዋጽኦ አለው ለህክምና የሚሄዱ ታካሚዎችም ከህመማቸው በተጨማሪ ለሌላ ችግር እንዳይጋለጡ የህክምና ባለሙያዎቻቸውም በሚያገኙት አጋጣሚ ሁሉ ለታካሚዎቻቸው የጥንቃቄ መልእክቶችን እየሰጡ እንደሚገኙ ተነግሯል አደጋ እንዳይደርስ ግራና ቀኝ አይታችሁ ተሻገሩ ብሎ ትምህርት ይሰጣል በየክፍሉ በየዲፓርትመንቱ ስትሻገሩ ግራና ቀኝ አይታችሁ ተረጋግታችሁ በትግስት ይደረሳል ህክምና እየመጣችሁ ይሄ ነገር አደጋ እንዳይደርስ ብለን ጤና ትምህርት ከሰጠን በኋላ መጨረሻ ላይ ስለ ትራፊክ አደጋም ጭምር እናስተምራለን ስለ ትራፊክ አደጋ አስከፊነት የሚሰጠው የግንዛቤ ማስጨበጫ ትምህርት ለአንድ ጊዜ ብቻ ተካሂዶ የሚቋረጥ ሳይሆን ተከታታይነት ባለው ሁኔታ መቀጠል ያለበት ተግባር ነው
በሆስፒታሉ አካባቢ በትራፊክ ፖሊሶች ለህሙማን የሚሰጠው የግንዛቤ ትምህርት በኮቪድ-19 ምክንያት ተቋርጦ ቢቆይም በቅርቡ ደግሞ ተጠናክሮ ቀጥሏል። በየጊዜው መጥቶ ጧት ጧት የትራፊክ አደጋ ትምህርት ለታካሚዎች ይሰጥ ነበር። ወደዚህ ከመጣ በኋላ አሁን ቅርብ ጊዜ ነው ጀመረ። ለመታከም መጥቼ ነው በአሁን ሰዓት ያለሁት። በተለይ አሁን ከ5 ደቂቃ በፊት የተሰጠው የትራፊክ ፖሊስ ትምህርት አዘል ነገሮች ለታካሚዎች እጅግ በጣም አስፈላጊና ጥሩ ነገር ናቸው። በተለይ የተሰጡት ትምህርቶች ወደ መሃል ከተማዎች ወረድ ብሎ ወደ ህዝቦች በሚበዛበት አካባቢ በድር ቤቶች በመንገድና በተለያዩ ቦታዎች ላይ ይሄ ትምህርት ቢሰጥ እጅግ በጣም አስፈላጊና ጥሩ ነገር ነው ብለን አስባለሁ። በተለይ የደረሰ አደጋ ያለው በእያንዳንዱ ቤተሰብና ቤት ያላንኳኳበት የለም ይህ ችግር። ስለዚህ ከመሞቱም አካል ጉዳት ሆኖ የቤተሰብ ጥገኛ ሆኖ የቤተሰብ አስተዳዳሪ በአሁኑ ሰዓት ቤተሰብ የተበተነበት ቤተሰብ ብዙ አደጋ የደረሰበት ብዙ ችግር በሀገራችን ላይ እየተከሰተ ካለው በጣም ጎጂ ከሆኑና ችግር ከሚጠጋዎች የትራፊክ አደጋዎች ናቸው። በመደበኛ ሕክምና አገልግሎት ከሚሰጡት በላይም የትራፊክ አደጋ አገልግሎት የሚሰጡ ሆስፒታሎችን እያጨናነቀና ችግር እየፈጠረ ያለ በመሆኑ ትኩረት ተሰጥቶት በስፋት ይህ ስልጠናና ትምህርት በአብዛኛው ወደ ወረዳዎችም ወርዶ ቢሰጥ ችግሩ ይቀንሳል የሚል ሁኔታዎች ነው ያለ። በየመንገድ ትራንስፖርት አካባቢም በየመናኸሪያዎቹ ይህ ትምህርት ቢሰጥ በስፋት አስተዋጽኦ ይኖረዋል የሚል አስተያየት አለ። ለመስጠት የምፈልገው ነገር ቢኖር ይህን ነው። በሆስፒታሉ አካባቢ በህክምና ተገልጋዮች ላይም ሆነ በሌሎች አካላት ላይ የሚደርሰውን የትራፊክ አደጋ ለመቀነስ ከሚያስችሉት ነገሮች አንዱ ምልክትና ማመላከቻዎች በአስፈላጊ ቦታ እንዲኖሩ ማድረግ ነው። የአዲስ አበባ ትራፊክ ማኔጅመንት ኤጀንሲ የሰሜን ቅርንጫፍ ጽህፈት ቤትም ከክፍለ ከተማው ትራፊክ ፖሊስ ጋር በመነጋገር ምልክትና ማመላከቻዎች በሚያስፈልጉት ስፍራዎች ሁሉ ተሟልተው እንዲገኙ እየሰሩ እንደሚገኝ ተገልጿል። የአዲስ አበባ ትራፊክ ማኔጅመንት ኤጀንሲ እንግዲህ ከግንዛቤ ማስፋፊያ ከቁጥጥር በተጨማሪ እንግዲህ ምልክትና ማመላከቻ ላይ ኦፕሬሽን በሚባለው ክፍል ብዙ ነገር እየሰራ ይገኛል። ይሄ ቀደም የነገርኩም የማህሉ አካፋይ መንገድ የተሰራው በእነሱ ነው። አሁንም ከጧቱ 12 ሰዓት እስከ 4 ሰዓት በቀኝ በኩል መኪኖች እንዳይቆሙ በማድረግ ምልክት የሚገልጹ አሉ። እንግዲህ ምልክቶች በቂ ላይ ሆኑ ይችላሉ፣ ግን እስካሁን ያሉት ጥሮች ናቸው። የቁጥጥር ባለሙያዎችም ተሰማርተው ስላለ እነዛ የቁጥጥር ባለሙያዎች እንግዲህ እግረኞችንም አሽከርካሪዎችንም በመቆጣጠር እግረኞችንም በመምከር በማሻገር የተለየ ጥሩ ስራ እየሰሩ ነው። እንግዲህ በጥናት አሉ የሚባሉ ክፍተቶች ካሉ እንግዲህ የሚመለከተው የምልክትና ማመላከቻ ክፍል ሪፖርት ተደርጎለት የሚሰራ ይሆናል። በተለያየ ቦታዎች እንግዲህ በአዲስ ከተማና በጉለሌ እንደ ሰሜን ቅርንጫፍ ብዙ ቦታዎች ምልክት እየተተከሉ ስፒድ አምፖች እየተተከሉ እየተሰሩ እግረኛውን ከአደጋ መኪኖችን ፍጥነታቸውን እንዲቀንሱ በማድረግና የመንገድ ተጠቃሚዎች በሰላም ወጥተው በሰላም እንዲገቡ የማድረግ ስራ እየተሰራ ነው። እንግዲህ አንዳንድ ክፍተቶች ካሉ ያንን እነዛን ክፍተቶች በሂደት የሚፈቱ ይሆናል። የመንገድ ተጠቃሚው ደህንነቱ የተጠበቀ እንዲሆን የራሳችንን አስተዋጽኦ እያበረከት እንገኛለን ማለት ነው። በዚህ አካባቢ በድንገተኛ የመንገድ ላይ የትራፊክ አደጋ የሚቀሰፈውን የሰው ህይወትና የንብረት ውድመት ለማስቀረት የእያንዳንዱ ዜጋ ኃላፊነት ነው። ይህንን አስከፊ የትራፊክ አደጋ ለመቀነስና የሚጠፋውን የሰው ህይወት ለማዳን በበጎ ፍቃድ ወጣቶች ጠንክረው እየሰሩ ነው። በቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ ለህክምና በሚሄዱና በሌሎች ዜጎች ላይ የሚደርሰውን የትራፊክ አደጋ ለማስቀረት እግረኞችም ሆነ አሽከርካሪዎች አካባቢውን ባገናዘበና ከፍተኛ ጥንቃቄ በተሞላበት መንቀሳቀስ ያስፈልጋል። የሚደርሰው አደጋ በጣም ከፍተኛ ነው። እንዳልኩ መንገዱ ባለሶስት አቅጣጫ ነው። በተለይ በመሀሉ ላይ ያለው በከፍተኛ አሽከርካሪዎች በከፍተኛ ፍጥነት የሚሄዱበት መንገድ በመሆኑ እዚህ አካባቢ ላይ በሽተኞች ሲመጡ መንገዱን የሚያቋርጡ እዚህ ለሆስፒታሉ ሊገለገሉ የሚመጡ ሰዎች ፍጹም ግራና ቀኛቸውን በማየት ጥንቃቄ በማድረግ ነው መሻገር መቻል ያለባቸው። ይህ መንገድ እንዳልነው ሙሉ ለሙሉ የእግረኞች መከለያ አጥር ሙሉ እስከምናዳርሰውና የእግረኛ ማቋረጫ መንገድ በአግባቡ እስከሚስተካከል ድረስም ጥንቃቄ አድርገው መሻገር መቻል አለባቸው። አሽከርካሪዎችም ይሄ ሆስፒታል ያለበት ቦታ በመሆኑ ብዙ መንገድ የሚያቋርጥ እዚህ ለሆስፒታል በህመም ምክንያት ይመጣ ብዙ ሰው መንገዱን እንደሚያቋርጠው ግንዛቤ የሌለው ሰው እንደሚመጣ ግምት ውስጥ በማስገባት መንገዱን ሲያቋርጡ በአግባቡ ጥንቃቄ በማድረግ ፍጥነታቸውን በመቀነስ መሆን መቻል አለበት የሚል መልእክት ነው ማስተላለፍ የምፈልገው። እግረኞች እንግዲህ ችግር ውስጥ ነው ያሉት። አብዛኛው የሆስፒታሉ ተጠቃሚ ወደ ሆስፒታል የሚመጣ ያው ችግር ውስጥ እንዳለ ይታወቃል። በችግር ላይ ችግር እንዳይፈጸምባቸው፣ በችግር ላይ ሌላ ችግር ሌላ ጉዳት እንዳይመጣባቸው ሀሳባቸውን ከሆስፒታሉ በወጡ ሰዓት ሀሳባቸውን ሰብስበው መንገድ እንዲያቋርጡ አደራ ላለሁኝ። ምክንያቱም የተመሰቃቀለ ችግር ውስጥ ነው የሚገቡት ካለባቸው ችግር በተጨማሪ ማለት ነው።
እና የእግረኛ ማቆረጫን ብቻ ቢጠቀሙ ሲሻገሩ መንገድ ግራ ቀኝን አይተው እንዲሻገሩ እንዲሁም ራሳቸውን ከትራፊክ አደጋ እንዲጠብቁ መልእክቴን አስተላልፋለሁ። ሹፌሮች ከንቅልፍና ካልኮን መጠጥ ነጻ ቢሆኑ የተመረጠ ይሆናል። ሁለተኛ ደግሞ ታካሚዎች ልባቸውን አንድ በማድረግ ህይወታቸውን ለማዳን እስከመጡ ድረስ ህይወታቸውን እንዳያጡ እግዚአብሔር ፈቀደላቸው ድረስ ተረጋግተው እንዲሄዱ ነው እምገልጸው። ማስተላለፍ የሚፈልገው በመጀመሪያ ለታካሚዎቻችን ወደዚህ ስትመጡ ግራና ቀኝ አይታችሁ እንድትሻገሩ ለማሳሰብ ወዳለኝ ትግስት ኑራችሁ በትግስት ሁሉ ነገር ይደረሳል። ቾክለን ሌላ አደጋ ህይወት የማጣት ነገር እንዳይደርስ እዚህ ስትሻገሩ በትግስት እንድትሻገሩ መልእክቴን አስተላልፋለሁ። ሌላ አሽከርካሪዎች ደግሞ ስታሽከረክሩ ጳውሎስ አካባቢ ሲደርሱ ስፒዱን በመቀነስ ምክንያቱም ሚሻገሩ በዊልቸር ሊሆን ይችላል የታመማ ሰው ሊሆን ይችላል ሌላ ሐሳብም ያለው ሰው ሊሆን ይችላል ሐሳቡ እዚህ ነው ያለው እዛ ጋር ትራፊክ አካባቢ ያለውን የሚደርሰው ነገር ስለማውቁ ይሄንን ነገር ግንዛቤ በማድረግ አሽከርካሪዎቻችን ፍጥነቱን እንድትቀንሱ ለማሳሰብ ይወዳሉኝ። ውድ የትራፊክ ደህንነት ፕሮግራማችን ተከታታዮች በተለይም ቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ አካባቢ ያለውን እንደመነሻ አነሳ ነው እንጂ በተለያዩ አካባቢዎች ፍሰት የሚበዛባቸው አካባቢዎችም ይሁን ለተለያዩ አገልግሎት የሚንቀሳቀሱ የህብረተሰብ ክፍሎችን የመንገድ ላይ የትራፊክ አደጋ መከላከል የሁሉም ሰው ኃላፊነት ነው ይላል። የለቱን መሰናዶ በዚህ ቋጭን ሰናይ ጊዜ the white